እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በዋይት ሶስ የተሰራ በነጭ ሶስ የተሰራ የመኮረኒ ነው ማሳያችሁ። አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደውሉን ተጫኑ። አሁን ወደ ቪዲዮ ቀይ ሽንኩርት አለኝ፣ እዚህ ጋር ነጭ ሽንኩርት አለኝ፣ እዚህ ጋር ቲማቲም ፔስት አለኝ፣ እዚህ ጋር ከሙን አለኝ፣ ቁንዶ በርበሬ አለኝ፣ እዚህ ጋር ቺክን ሲዝኒንግ አለኝ፣ በርበሬ አለኝ፣ ዘይት አለኝ፣ ጨው አለኝ፣ እዚህ ጋር ቺክን በደንብ ያጠብኩት ቺክን አለኝ፣ እዚህ ጋር ቃሪያ የተከተፋለኝ። ሌላም የሚያስፈልጉን ነገሮች አሉ። ለምሳሌ ቢሻሚል ሶስ እንሰራለን። መኮረኒው ያስፈልገናል። ያው አሳያችኋለሁ እየሰራሁት። እሺ እዚህ ጋር የጋለ መጥበሻ አለ። አንድ ሁለት የሾርባ ማንኪያ ዘይት ጨምራለሁ። ከዛ ነጭ ሽንኩርቴን እጨምራለሁ። አንድ ከግማሽ የሾርባ ማንኪያ የሚሆን ነጭ ሽንኩርት አለኝ። ነጭ ሽንኩርቱ እንደዚህ ትንሽ ጠበስ ካለ ሽታው ከመጣ እንዳያርብን ነጭ ሽንኩርቱ ስለማይችል ትንሽ ቃናው እንደዚህ ንጥት ሲል ቀይ ሽንኩርታችንን አንድ ራስ ቀይ ሽንኩርት ነው የከተፍኩት። እሱን ደግሞ ትንሽ በሰል አደርገዋለሁ። ሽንኩርታችን ትንሽ እንደዚህ ለስለስ ለጠበስ ካለ ቺክኑን እንጨምራለን። እኔ ቺክኑን በዛ ያለ ነው የምጠቀመው። ቺክኑን ደግሞ አሁን አብረን ጠበስ እናደርገዋለን። እሳታችን ትንሽ ኃይል ቢኖረው ጥሩ ነው፣ እዚህ ጋ ማለት ነው። እንደዚህ ትንሽ በሰል ሲል ቺክናችን ቃሪያችንን እንጨምራለን። ካላችሁ አረንጓዴውንም ብትጨምሩበት በደንብ ያሳምረዋል ለከለሩ። ከሌለ ደግሞ እንደኔ ያላችሁ ግድ አይደለም፣ ያኛው ለከለር ነው እንጂ ዋናው መኖሩ ብቻ ነው ቃሪያው። ጋ የቶሜቶ ፔስት አለኝ። ጥብስ እናደርገዋለን። አሁን አብረን ከፍ ባለ እሳት እንደዚህ እንደምታዩት ከለሩ አሁን በጣም ቆንጆ ሆኗል። ውሃውን ምጥጥ እያደረገ ነው፣ በደንብ በስሏል። አሁን ቅመሞችን እጨምራለሁ። ቅድም ካሳየኋችሁ ውስጥ የቺክን ሲዝኒንግ የሚለውን አንድ ማንኪያ፣ ከሙን ግማሽ የሻይ ማንኪያ፣ የምትወዱትን እናንተ ቁንዶ በርበሬ ግማሽ ማንኪያ፣ የምንወደውን በዛ ማድረግ እንችላለን። በርበሬ አንድ ማንኪያ ጨምር።
ከዛ ጨው ጨው አንድ ማንኪያ ጨምር። ምን ይሄን እንደዚህ ማጣፈጫዎቹን ከጨመርን እና ትንሽ አብሮ እንዲል አንድ ሁለት ደቂቃ ሶስት ደቂቃ ጥብስ አድርገውና መኮረኒያችንን በጎን እንቀቅላለን። ቢሻሚል ሶሳችን በጣም ቀላል ነው። ለፓስታ ፎርኖ ለላዛኛ እንደምንሰራው እንሰራለን ማለት ነው። ይሄንን ቀዝቀዝ እንዲል ወደ ጎን እንተዋለን አንድ ሁለት ደቂቃ እንዲየው። ጨው ጨመር። እሺ ቢሻሚል ሶሳችንን እንሰራለን። እዚህ ጋር 100 ግራም ቅቤ ያለኝ የገበታ ቅቤ፣ ጨው ያለው እና የተቀመመ ነጭ ሽንኩርት፣ ፐርስሊ ምናምን ያለው አለኝ። ያው ካገኘን የዚህ አይነት ካለን ማለት ነው፣ አጋጣሚ ካለን እንጠቀማለን፣ ከሌለ ኖርማሉ እና 100 ግራም አካባቢ ዱቄት እንጨምራለን። ዱቄቱን ከቅቤው ጋር በደንብ ጠበስ እናደርገዋለን። ከዛ እዚህ ጋር አንድ ሊትር ወተት አለኝ። ይኸው አሁን እየወፈረ ሄደ። ቁንዶ በርበሬ ለጣዕም ግማሽ የሻይ ማንኪያ አካባቢ ጨው ስላለው ሁሉ ነገር ጨው አለው ያደለ፣ ቅቤው ጨው አለው። ችክናችን ላይ ጨው ጨምረናል። መኮረኒ ስቀቅል ጨምረ ያለው። ስለዚህ በጥንቃቄ እዚች ጋር ግማሽ ማንኪያ ማትሞላ ያረኳት። እንደዚህ አድርገን ይሄን ወደ ጎን እንተዋለን። ትንሽ ተቅተክ አድርጌው ቺዝ እነሰንሳለሁ። መጠን አልነግራችሁ፣ በፍላጎት በጣም ባይበዛ ጥሩ። እዛ መኮረኒ ደግሞ ግማሹን
እንደዚህ ያደረግነው ይሄንን በእጅም እንደዚህ ማድረግ ይቻላል፣ መክተፍም ይቻላል። ትንሽ አልፎ አልፎ እንደዚህ ያደርግበታለሁ። ይሄ በጣም ቆንጆ ቺዝ ነው። እኔ በጣም ነው የምወደው። አሁን አሳይ ጎልደን ብራውን የሚያምር እስከሚሆን ድረስ እናስገባዋለን። ደግሞ እናየዋለን።